መላ ኢትዮጵያ ህዝብ በዚህ ጨለማ ጊዜ በዚህ ችግር ጊዜ ዛሬ 30 አመት 40 አመት ኢትዮጵያ ውስጥ ተሞክሮ የከሸፉ ወደፊትም የማይሳኩ ሐሳቦችን የሚያራም ግለሰቦችና ቡድኖች ምንም እንኳን ጥቂት ቢሆኑ ያደረሱብን በደል ያደረሱብን ጥቃት በቀላል የሚታይ አይደለም። በአማራ ክልል ያጋጠመውን የመፈንቅለ መንግስት ሙከራ ሙሉ በሙሉ የተቆጣጠረ ሲሆን ብዙዎቹ በቁጥጥር ስር እየዋሉ የጠፉና በመሸሽ ላይ ያሉትም በክትትል ላይ ስንሆን እዛ የነበረው ሙከራ ለአንድ ሰዓት መቆየት ያልቻለ ሙሉ በሙሉ የከሸፈ ቢሆንም እዛ የነበረውን ጥረት የሚያከሽፈውን ኃይል ከአዲስ አበባ ለማመናመን የተደረገው ሙከራ እዚህም ወንጀል የፈጸሙ ኃይሎች በቁጥጥር ስር ውለዋል። በጠረን ጊዜም በዚህ ጉዳይ ተባባሪ ሆኑ ተሳታፊ ሆኑ አጋዥ ሆኑ እና ሁሉም በህግ አግባብ ሊታዩ የሚገባቸውን ኃይሎች በቁጥጥር ስር እናውላለን። የመከላከያ ሰራዊታችን የፌዴራል ፖሊስ በዚህ ወሳኝ ጊዜ ባንዲራውንና ሀገሩን አስቀድሞ በዘር ሊከፋፍሉን እና እቺን ታላቅ አገር ሊበትኑ የሚያስቡ ሰዎች ከነ እኩይ ሀሳባቸው ጥቃታቸውን የምንከላከልና ኢትዮጵያን የምናስከትል እንጂ በተፈጠረብን ትንኮሳ በከፈልነው አሳዛኝና አስከፊ መስዋዕትነት ሸብረክ የማንል መሆኑን ዳግም ጀግንነት እንዲያረጋግጥ ጥሪ ማስተላለፍ ፈልጋለሁ። ጀግናው የመከላከያ ሰራዊት ብዙ ጊዜ ፈታኝ ወቅቶችን ተባብረን መከፈል የሚገባው መስዋዕትነት ከፍለን እንዳለፍን ሁሉ አሁንም በእኛ መስዋዕትነት የምትቀጥል ኢትዮጵያ እንጂ እኛን በማሸማቀቅ የምትበትን ኢትዮጵያ ቆመን ማየት የማይኖርብን መሆን አውቃቸው ኮማንድ ኤን ኮንትሮል ሳይበጣጠስ የብሔር ጥቃት ሳይሰማን ይሄ ጥቃት የተፈጸመው እኩይ ሀሳብ ካላቸው ግለሰቦች እንጂ ከየትኛውም ብሔር አለመሆኑን ተገንዝባችሁ በአንድ ልብ በአንድ መንፈስ በአንድ ኮማንድ ስር በመሆን እጅግ ባጠረ ጊዜ ይህንን ክፉ አደጋ በሀገራችን ሊፈጽሙ የፈለጉትን ኃይሎች ሙሉ በሙሉ በቁጥጥር ስር እንደምታውሉ ሙሉ እምነት አለኝ። ባህር ዳር ላይ ከአንድ ሰዓት በፊት የተሰራው ኦፕሬሽን አጠቃላይ ከተማውን ንጹህ ማድረግ የመከላከያ ሰራዊትና የጦር አዛዦች ትልቅ ጀብድ ፈጽመዋል። እዚህ በኔ መሰረትም ያለው ኮማንድ ፖስት በአዲስ አበባና አካባቢዋ በየትኛውም የኢትዮጵያ ስፍራ መሰል ተግባር እንዳይፈጸም በከፍተኛ ክትትልና አመራር እየሰጠን ሲሆን መላ ኢትዮጵያ ህዝብ የታጠቀም ያልታጠቀም ጉዳዩ ተረጋግቶ ዝርዝር መረጃ ማቅረብ እስክንችል ድረስ አካባቢውን ይጠብቅ ሰላሙን እንዲያረጋጋ ቃሴ የሚያልጉ ሰዎች ከአገረ መንግስት መረጃ እንዲሰጥ ኢትዮጵያና ባንዲራዋ እንዲታደግ አንድነታችን እንዲታደግ በዚህ ፈታኝ ወቅት ከመንግስቱ ጎን ሆኖ እቺን ሀገር በማሻገር አዲስ ታሪክ እንዲሰራ ለመላ ኢትዮጵያ ህዝብም ጥሪ ማስተላለፍ ፈልጋለሁ። ሁላችሁም እንደምታስታውሱት አምና ሰኔ 16 መሰል ሙከራ ተደርጎብናል አልፈነዋል። ዘንድሮ ምንም እንኳን ጥቃቱ የሚሰማ ቢሆንም ኢትዮጵያውያን ጀግኖች ሁሌም ግንባራቸውን ለሀገራቸው እየሰጡ ሀገር አስከትለዋልና አሁንም የገጠመንን ፈተና ሸብረክ ሳንል በአንድ ልብ በአንድ መንፈስ ጥላቶቻችንን መክተን ኢትዮጵያን የምናስከትል መሆኑን በርግጠኝነት ለመላ ኢትዮጵያ ህዝብ ማረጋገጥ ፈልጋለሁ። በእንደዚህ አይነት ፈታኝ ወቅት የበለጠ ምንጀግር የበለጠ ምንተባበር የበለጠ በአንድ ምንቆም እንጂ ምንፍረከረከ ለመሆናችን አውቆ መላ ኢትዮጵያ ህዝብ የሚጠበቅበትን እንዲያደርግ መንግስት በፍጥነት ባገኛቸው መረጃዎች እያሳወቀ ጉዳዩን ባጠረ ጊዜ ለመቆጣጠር ጥረት የሚያደርግ መሆኑን በዚህ አጋጣሚ እየገለጽኩ የተለያዩ መረጃዎች ከግራ ከቀኝ ሊለቀቁ ስለሚችሉ የተጣራ መረጃ በመንግስት ከሚለቀቅ ድረስ ባሉባልታ እና በበራሪ መረጃዎች ሳንወሰድ ሁሉም ባለበት ጸንቶ የሀገሩን ሰላም የሀገሩን አንድነት ማስጠበቅ እንዲችል ጥሪ ማስተላለፍ ፈልጋለሁ። የጎረቤት ሀገራት በዚህ ጊዜ በንጽጽር የበለጠ ሰላም ያላት ኢትዮጵያ ታውቃለች በሚል ሰፊ ድጋፍና ጥያቄ እያቀረባችሁና ያላችሁ ምስጋና እያቀረብን ኢትዮጵያውያን የገጠመን ችግር በውስጥ ትብብር መንፈስ ለመቋቋም ለመሻገር ሙሉ አቅም ያለን በመሆኑ ሁላችሁም ተረጋግታችሁ ባላችሁበት ማድረግ የሚገባችሁን ልታደርጉ አስፈላጊ ድጋፍ ሲኖር ጥሪ የምናቀርብላችሁ መሆኑን
በዚሁ አጋጣሚ መግለጽ ፈልጋለሁ። አመሰግናለሁ። ከዚህ በፊት ሰማችሁት የጠቅላይ ሚኒስትሩ መግለጫ ነበር። ዛሬ መፈንቅለ መንግስት ወይም መለከት ያሰኙት መግለጫ ነው። አመሰግናለሁ።